በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አንድ አምላክ በሚሆን በአብ ወወልድ በመንፈስ ቅዱስ ስም አሜን። የካቲት 14 ሃይማኖታቸው ለቀና ምእመናን ሁሉ መምህራቸው የሆኑ የአንጾኪያው ሊቀ አቡነ ሳዊሮስ እረፍታቸው ነው። እርሳቸው በትምህርታቸውና በተአምራታቸው ቤተ ክርስቲያንን እንደ ፋና አብርተውላት በዓለም መድረክ አንድ ያደረጓት ናቸው። አፉም በሚባለው ሀገር የሚኖረውንና መቃርስ የሚባለውን ሰው የሞተ ልጁን በጸሎታቸው ከሞት ያስነሱለት አባ ያዕቆብ እረፍታቸው ነው። ልጁ ከሞት ያዳነለት መቃርስም ለምጽዋት ብሎ ግማሽ ንብረቱን ቢሰጣቸው ለምእመናን ማረፊያ መጠጊያ የምትሆን ቤተ ክርስቲያንን ሰርተውበታል። እኚህም አባ ያዕቆብ ለአባቶች ሊቃነ ጳጳሳት 50ኛው ናቸው። አቡነ ሳዊሮስ እጅግ ክቡር የሆኑት የአንጾኪያው ታላቁ አባት የአቡነ ሳዊሮስ ትውልዳቸው ከሮሜ ሀገር ሲሆን አባታቸው ሳዊሮስ የሚባሉ ኤጲስቆጶስ ናቸው። አባታቸው ሳዊሮስ ስለ ንስጥሮስ የከፋ ክህደት በኤፌሶን ከተማ ጉባኤ በተደረገ ጊዜ ከ200 እጅግ ከከበሩት ሊቃውንት ቅዱሳን አባቶች ጋር ተሰብስበው ሃይማኖትን አቅንተዋል። ንስጥሮስንም በቃላቸው ትምህርትና የተለያዩ ተአምራትን እያሳዩ አስተምረው ሊያሳምኑት ቢሞክሩ ሰይጣን በልቡ ስላደረ ከክደቱ ሊመለስ አልቻለም ነበርና ቤተ ክርስቲያንን እንዳያውክ ምእመናንን በክህደት በመርዙ እንዳይበክል ብለው ቅዱሳኑ በህብረት አወግዘውት ለዩት። ታላቁ አቡነ ሳዊሮስም ለጉባኤው በኤፌሶን ከተማ እንደመጡ ከአንተ የሚወለድ ልጅ ስሙም እንደ ስምህ ሳዊሮስ ተብሎ የሚጠራ ልጅ የቀናች ሃይማኖትን ያጸናታል የሚል ታላቅ ራእይን ተመለከቱ። ይህም የታላቁ አቡነ ሳዊሮስ ባረፉ ጊዜ ልጃቸው ሳዊሮስ ብለው ጠሩት። እርሱም ከቤተ ክርስቲያን ውጪ የሆኑትን የጥበብና የፍልስፍና ትምህርቶችን በሙሉ ጠንቅቆ ተማረ። በአንዲት ዕለትም ከመምህሩ ዘንድ ወጥቶ በመንገድ ሲጓዝ በዋሻ ውስጥ የሚኖርና ራሱን እስረኛ ያደረገ አንድ ታላቅ ጻድቅ ሰው አገኘ። ያም ጻድቅ ሰው ሳዊሮስን የአንጾኪያ ሊቀ ጳጳሳት ሃይማኖታቸው ለቀና ምእመናን መምህራቸው የሆንክ ሳዊሮስ ሆይ መምጣትህ መልካም ነው አለው። ያም ጻድቅ ሰው ሳዊሮስን ከነጭራሹ ሳያውቀው በስሙ ስለጠራውና የሚደረግለትንም ከመሆኑ አስቀድሞ ትንቢት በመናገሩ በጣም ተደነቀ። ከዚህም በኋላ ሳዊሮስ የትሩፋት ስራዎቹን መስራት ጀመረ። ወደ አቡነ ሮማኖስ ገዳም ገብቶ መነኮሰና በጾምና በጸሎት በእጅጉ ይተጋ ጀመር። በገዳሙም ጽኑ በሆነ በመንፈሳዊ ተጋድሎ እየበረታ ሲሄድ ዜናው በሁሉ ዘንድ መሰማት ጀመረ። የአንጾኪያው ሊቀ ጳጳስ በሞት ባረፉ ጊዜ የከበሩ ሊቃውንት ኤጲስቆጶሳት በአንድ ሀሳብ ሆነው ፍቃደ እግዚአብሔርን ጠይቀው አቡነ ሳዊሮስን የአንጾኪያ ሊቀ ጳጳስ አድርገው ይሾሙት ዘንድ ወደዱ። በፍቃደ እግዚአብሔርም ያለ ፍቃዱ በግድ ወስደው ሊቀ ጵጵስና ሾሙት። በአቡነ ሳዊሮስ በሹመታቸው ዘመን እስከ ዓለም ዳርቻ ያለች ቤተ ክርስቲያን ብርሃን ሆነላት። የመለኮት ነገር የሚናገሩት ድርሰቶቻቸው እጅግ ድንቅ ናቸው። በየሀገሩ ወደሚገኙ መናፍቃን ከሃዲያን ትምህርታቸው በሚደርስ ጊዜ ሁለት አፍ እንዳለው ስለታም ሰይፍ ስራቸውን ይበጥሳልና የአቡነ ሳዊሮስን ትምህርታቸውን የሰማ መናፍቅ በውስጡ ያደረበት የጥርጥር መንፈስ መድረሻ ያጣል። የአቡነ ሳዊሮስ በትምህርታቸውና በተአምራታቸው በቤተ ክርስቲያን እንደ ፋና አብርተውላት በዓለም መድረክ እንደ አንድ አድርገዋታል። አቡነ ሳዊሮስ በቀናው ተጋድሏቸው ቤተ ክርስቲያንንና ምእመናንን ከመናፍቃነ ተኩላዎች በመጠበቅ ሲተጉ ከጥቂት ጊዜ በኋላ ደጉና አማኙ ንጉስ ሞቶ በእርሱ ፈንታ ስሙ ዮስጥያኖስ የሚባል መናፍቅ ነገሰ። ይህም ከሃዲ ንጉስ ዮስጥያኖስ በውሾች ጉባኤ
በውሾች ጉባኤ የተወሰነውን የኬልቄዶንን ሃይማኖት የሚያምን መናፍቅ ከሃዲ ነው። ንግስቲቱ ሚስቱ ቴዎድራ ግን ሃይማኖቷ የቀና ምግባሯ ያማረ ነው። አቡነ ሳዊሮስ በጣም ትወዳቸውና ታከብራቸው ነበር። ይህም ከሃዲ ንጉስ አቡነ ሳዊሮስን ወደ ረከሰች ሃይማኖቱ ያስገባቸው ዘንድ ግድ አላቸው። በብዙ ማስፈራራትና ቁጣ ሊያስገድዳቸው ቢሞክርም አቡነ ሳዊሮስ ግን ቁጣውና ማስፈራራቱን አልፈሩም። ንጉሱም አስገድዶ ወደ ረከሰች ሃይማኖቱ ሊያስገባቸው እንዳልቻለ ባየ ጊዜ አቡነ ሳዊሮስን በስውር ሊገድላቸው ፈለገ። ንግስቲቱም ከሃዲውን ንጉስ ባሏ አቡነ ሳዊሮስ በስውር ሊገድላቸው እንደሆነ ስትሰማ አባን ከአንጾኪያ አገር ወጥተው በመሄድ ራሳቸውን እንዲያድኑ ነገረቻቸው። አቡነ ሳዊሮስ ግን መሸሽ አልፈለጉምና ክብር ይግባውና ስለ ጌታዬ ኢየሱስ ክርስቶስ ለመሞት የተዘጋጀሁ ነኝ ብለው ለንግስቲቱ መለሱላት። ነገር ግን ብዙ ምእመናንና ንግስቲቱ አጥብቀው ስለለመኗቸው ጻድቁ ወጥተው ወደ ግብጽ አገር ተሰደዱ። ከምእመናንም አብረዋቸው የተሰደዱ አሉ። ከሃዲው ንጉስ አቡነ ሳዊሮስ በስውር ሊገድሏቸው አስቦ ይዘው እንዲያመጧቸው ወታደሮቹን ላካቸው። ነገር ግን አላገኛቸውም። አቡነ ሳዊሮስ ጌታችን ስለ ሰወራቸው የንጉሱ ጭፍሮች ሊያገኟቸው አልቻሉም። እሳቸው በጭፍሮቹ አጠገብ እየተጓዙ ጭፍሮቹ ግን አያዩቸውም ነበር። ጭፍሮቹም በፍለጋ ሲጓዙ ከአቡነ ሳዊሮስ ጋር በአንድ ቦታ የሚያድሩበት ጊዜም አለ። ነገር ግን ፈጽሞ አላያቸውም። እግዚአብሔር አቡነ ሳዊሮስን ለምእመናን ጥቅም ሲል አሁን እንዲሞቱ አልፈቀደም ነበርና ጭፍሮቹን ፈልገው ባጧቸው ጊዜ ወደ ንጉሳቸው ተመልሰው ሄዱ። አቡነ ሳዊሮስም ግብጽ አገር ከደረሱ በኋላ በአንደኛው ገዳም አንድ ተራ መነኩሴ መስለው በስውር የሚዘዋወሩ ሆኑ። በሄዱበትም በትምህርታቸውና በተአምራታቸው ምእመናንን የሚያጠነክሩ ሆኑ። እግዚአብሔርም በእጆቻቸው ድንቅ ድንቅ የሆኑ ብዙ ተአምራትን አደረገ። በአንዲት ዕለት አባታችን ወደ አስቄጥስ ገዳም በደረሱ ጊዜ በመጻተኛ መነኩሴ አምሳል ወደ አቡነ መቃርስ ቤተ ክርስቲያን ገቡ። በዚያም ቄሱ ዕጣንና ቁርባንን ሊያሳርግ ጀመርና እንደ ስርዓቱ እየዞረ አጠነ። ሐዋርያ የተጻፏቸውን የቅዱሳን መጻሕፍትና መልእክቶቻቸውን የከበረ ወንጌልንም ካነበቡ በኋላ ቄሱ እጆቹን ታጥቦ መሐፈዱን በገለጠው ጊዜ በጻሕሉ ውስጥ የቁርባኑን ኅብስት አላገኘውም። ደንግጦም መሪር ለቅሶን አለቀሰ። ከዚያም ወደ ሕዝቡ ተመልሶ ወንድሞቼ፣ እነሆ የቁርባኑ ኅብስት ተሰውሮ በጻሕሉ ውስጥ አላገኘሁትምና ይህ የሆነው በእኔ ኃጢአት ወይም በእናንተ ኃጢአት እንደሆነ አላወቅኩም አላቸው። ያን ጊዜም የእግዚአብሔር መልአክ ለቄሱ ተገልጦለት ይህ የሆነው በአንተ ኃጢአት ወይም በሕዝቡ ኃጢአት አይደለም። ነገር ግን ሊቀ ጳጳሳት አባ ሳዊሮስ እያለ መስዋዕትን ለማሳረግ በመድፈርህ ነው አለው። ቄሱም በጣም ደንግጦ መልአኩን ጌታዬ ሆይ ሊቀ ጳጳሳት መኖሩን አላወቅኩም አለው። መልአኩም ተራ የመነኩሴ ልብስ ለብሰው ወደ ቆሙት ወደ አባ ሳዊሮስ አመለከተው። ቄሱም ወደ አቡነ ሳዊሮስ ሄዶ ከእግራቸው በታች ሰገደና ቡራኬ ተቀበለ። አባታችንም የመጀመሪያውን ቅዳሴውን እንዲፈጽም ቄሱን አዘዙት። እርሳቸውም በታላቅ ክብር ወደ ቤተ መቅደሱ አስገቧቸው። ከዚያም በኋላ ቄሱ ወደ መሰዊያው በወጣ ጊዜ ተሰውሮበት የነበረውን የቁርባኑን ኅብስት በጻሕሉ ውስጥ መልሶ አገኘው። በዚህም ካህናቱና ሕዝቡም ሁሉ ምስጉን የሆኑ ልዑል እግዚአብሔር አመሰገኑት። የቁርባኑንም ስርዓት ከተፈጸመ በኋላ ካህናቱና ሕዝቡ ከአቡነ ሳዊሮስ ቡራኬ ተቀበሉ። ከዚያም በኋላ ቅዱስ አባታችን አቡነ ሳዊሮስ ወደ አንደኛው ገዳም አንድ ተራ መነኩሴ መስለው በስውር እየተዘዋወሩ በሄዱበትም ምእመናንን እያጠነከሩ በእጆቻቸው ብዙ ታምራትን እያደረጉ ሲያገለግሉ ኖሩ። በመጨረሻም ስካ ወደሚባል አገር ሄደው ስሙ ዱራታኦስ ከሚባል ደግ ምእመን ባለጸጋ ሰው ዘንድ ተቀምጠው ሳለ ጌታችን በእጆቻቸው ብዙ አስገራሚ ታምራትን አደረገ። በመጨረሻም በዚህ ስካ
በምትባል ሀገር የካቲት 14 ቀን እስካረፉ ድረስ በቀናች ሃይማኖት ይጸኑ ዘንድ ሁሉንም አስተማራቸው። በኋላም ታኅሳስ 10 ቀን ምእመናን ቅዱስ ስጋቸውን ዝጋግ ወደምትባል ገዳም አፍልሰውታል። ጥቅምት 2 ቀን ደግሞ አባታችን ተሰደው ወደ ግብጽ አገር የመጡበት ዕለት ነው። ከእስክንድሪያ ውጪ ወደ ሆነች ደብረ ዝጋግ ገዳም ቅዱስ ስጋቸው በፈለሰበት ወቅት እንዲህ ሆነ። ቅዱስ ሳዊሮስ ስሃ በምትባል አገር አምላክም በሚወደው ደገኛ ክርስቲያን ባለጸጋ ስሙ ድራታውስ በሚባል ሰው ዘንድ ባረፉ ጊዜ ከምእመናን ሰዎች ጋር ወደ መርከብ አሳፍሮ ላከው። ወደ ደቡባዊ ባህር ቅርጣስ በደረሱ ጊዜ ግን መርከባቸውን ማንቀሳቀስ ፈጽሞ አልተቻላቸውም። ከዚያም ወደ ደብረ ዝጋግ አድርሰው ያ ባለጸጋ ዱራታውስ በሰራለት ቦታ ውስጥ አኖሩት። በግብጽም አገር ታላቅ ደስታ ሆነ። እግዚአብሔርም ድንቅ ድንቅ የሆኑ ተአምራቶችን ከስጋቸው ገለጠ። ቅዱሱ በሕይወት ሳሉ የወለቀች አንዲት ጥርሳቸውን አንዱ መነኮስ አግኝቶ በጨርቅ ጠቅልሎ በገዳሙ አስቀምጧት ነበርና እርሷም ለሕሙማን ሁሉ ፈውስን የምትሰጥ ሆነች። እነርሱም ወደ እስክንድሪያ ያመጧትና በሕሙማን ላይ ሲያኖራት ሕሙማን ፈጥነው ይድናሉ። እግዚአብሔርም ቅዱስ ሳዊሮስን በሕይወታቸው ካሉበት ጊዜ ይልቅ በሞት ካረፉ በኋላ እጅግ ከፍ ከፍ አድርጓቸዋል። አቡነ ሳዊሮስ ረድኤት በረከታቸው ይደርብን፣ ጸሎታቸው ይማረን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስት ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሆን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ቅድስት ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ቃል ሰላም እልሻለሁ። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሴት አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው እና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ለዘላለሙ አሜን።